ሰላም ለእናንተ ለምትሰሙኝ ልጆች የአማርኛ የፊደል ገበታ ክፍል 7 ደርሰናል። በክፍል 7 የነ እና የኘን ቤተሰቦች እናያለን። አብራችሁን ቆዩ። የነ ቤተሰቦች ነ ነ ነ ነብር ነ ነብር ኑ ኑ ኑ ኑግ ኑ ኑግ ኒ ኒ ኒ ኒያላ ኒ ኒያላ ና ና ና ናፍጣ ና ናፍጣ ኔ ኔ ኔ ኔፕቲዩን ኔ ኔፕቱን ን ን ን ንብ ን ንብ ኖ ኖ ኖ ኖራ ኖ ኖራ ነ ነብር ኑ ኑግ ኒ ኒያላ ና ናፍጣ ኔ ኔፕቱን ን ንብ ኖ ኖራ የኘ ቤተሰቦች ከፊደል ገበታ ውስጥ ፊደል ኘ እና ቤተሰቦቿ በቃላት መጀመሪያ ላይ የማይገኙ ቤተሰቦች ናቸው። ቀጣይ በምንመሰርታቸውም ቃላት ላይ በቃላቱ መጨረሻ ላይ የሚመጡ ይሆናል። አብረን እንመልከት። ኘ ኘ ኘ ዋኘ ኘ ዋኘ ኙ ኙ ኙ ተኙ ኙ ተኙ ኚ ኚ ኚ ተኚ ኚ ተኚ ኛ ኛ ኛ ዳኛ ኛ ዳኛ ኜ ኜ
ኘ ቀኜ ኘ ቀኜ ኝ ኝ ኝ ሞኝ ኝ ሞኝ ኞ ኞ ኞ ባኞ ኞ ባኞ ኘ ዋኘ ኙ ተኙ ኚ ተኚ ኛ ዳኛ ኜ ቀኜ ኝ ሞኝ ኞ ባኞ ይህንን ቪዲዮ ስለተመለከቱ እናመሰግናለን። ሌሎች ቪዲዮዎችን ደግሞ ለማየት አዲስ ቪዲዮዎችም ሲለቀቁ ቶሎ እንዲደርሱ ሰብስክራይብ ያድርጉ። መልካም ጊዜ